ሰላም የሳምሪ ቤተሰቦች፣ እንደምን አደራችሁ? እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኖ ሌሎቻችሁ ሼር፣ ላይክ፣ ኮመንታችሁ አይለየኝ እላለሁ። እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ። ጠፍቻለሁ፣ ይህንን 2 ቀን አልተመቻቸልኝም ነበረ። በተረፈ ዛሬ የመጣሁበት ምርጥ ቪዲዮ በጣም ጠቃሚ ነው። ዛሬ ፀጉሬ ፍሪዝ አድርጌው በጣም ደርቋል። በቃ አይበጠርም አለ፣ የሚበጠር ራሱ አይመስለኝም፣ ክርችፍ ብሏል። ይሄንን ፀጉሬን ዛሬ ሞይስቸራይዝ ማድረግ ፈልጌ ነው። 2 ነገሮችን ተጠቅሜ ፀጉሬን ልስልስ አደርገዋለሁ ማለት ነው፣ አለሰልሰዋለሁ፣ እንዲበጠርልኝ። በቃ ሉጫ ማለት ትችላላችሁ። በቃ ልክ እንደፈለኩኝ እንዳዘው እንዳበጥረው እንደፈለኩ እንዳስይዘው ሞይስቸራይዝ አረጓለሁ ማለት ነው። በጣም በጣም ጠቃሚ ነው። ተልባና ቅርንፍድን አንድ ላይ ቀላቅዬ እሰራለሁ። እነዚህ 2 ነገሮች ብዙ ጥቅም አላቸው። እንደምታውቁት አንድ ባንድ አብራራላችኋለሁ። ቅርንፉድ ብዙ ጥቅም አለው፣ ተልባም እንደዛ ማለት ነው። 2ቱን ነገር ሚክስ አድርጌ ፀጉሬን ሞይስቸራይዝ አረጋለሁ። ቆንጆ ውህድ ነው። አንደኛ ነገር ፀጉሬ ያድጋል፣ 2ኛ ነገር ሞይስቸራይዝ እንዲለሰልስ እንደፈለግኩ እንዳበጥር ይረዳኛል። 3ኛ ነገር ደግሞ የደም ውስጡ ከውስጥ ከሩት ጀምሮ እስከ ጫፍ ድረስ ስለመቀባው በጣም በጣም ጠቃሚ ነው። ፀጉርም እንዲያድግ እንዲበዛ፣ እዚህ ጋር ያለው እንዳይሰባበር ልስልስ ብሎ ያደገው ፀጉር ራሱ ልስልስ ብሎ ሳይከረድድ፣ በተለይ እዚህ ጋር የሚከረድድ የአበሻ ፀጉር አያምርም። ያ ነገር እንዲጠፋ አደርገዋለሁ ማለት ነው። ምን ምን እንደምጠቀምለት አሳያችኋለሁ። ከኔ ጋር ሁኑ ውድ ቤተሰቦቼ። ተመልሼ መጥቻለሁ ማለት ነው። እዚህ ጋር ተልባ አለኝ። በጣም አሪፍ ነው ተልባ። እንደምታውቁት ፀጉርን ሞይስቸራይዝ በማድረግ ፀጉር እንዳይሰባበር፣ ፀጉር እንዲያድግ፣ በቃ ስትሬት ሆኖ ፀጉር እንዲያድግ በጣም ይረዳናል ማለት ነው። በጣም ቆንጆ ነው። እዚህ ጋር ተልባ አለኝ ማለት ነው። እዚህ ጋር ደግሞ ቅርንፉድ 2 ማንኪያ ቅርንፉድ ነው የምጠቀመው። በጣም ቆንጆ ነው። የደም ሰርኩሌሽን ማለት የፀጉራችንን የደም ሰርኩሌሽን ቶሎ እንዲሰራ ይረዳናል። ይሄ ማለት የምንጠቀማቸው ቅባቶች የምንጠቀማቸው የቅባት አይነት በሙሉ ፀጉራችን እንዲመጠው ቶሎ ብሎ እንዲመጠው እና አዳዲስ ፀጉሮች እንዲያወጣ እንዲያድግ ይረዳናል ማለት ነው። ለፎረፎር በጣም ቆንጆ ነው ቅርንፉድ እንደምታውቁት በጣም ፀጉርንም ያሳድጋል። የቅርንፉድ ዘይት በአንደኛ ደረጃ ኢቨን በሳይንሶች እንኳን ተመርምሮ ፀጉርን በማሳደግ በአንደኛ ደረጃ ነው የሚታወቀው። ስለዚህ እነዚህን 2ቱን ነገር ሚክስ አድርጌ ዛሬ ለፀጉሬ እሰራለሁ ማለት ነው። ምክንያቱም እኔ ፀጉሬ ዛሬ እንትን ብሏል፣ ከርድዷል፣ አላበጠርኩትም። ይሄንን 2 ቀን የሚበጠርልኝም አይመስለኝም ሳስበው። ስለዚህ ማበጠር ስለፈለግኩኝ ሉጫ እንዲሆንልኝ እንዲለሰልስልኝ ትሪት ማድረግ ስለፈለግኩኝ ይሄንን እጠቀማለሁ ማለት ነው። አሰራሩ እንዴት እንደሆነ አሳያችኋለሁ። እዚህ ጋር ብረት ድስት አለኝ። ኦኬ፣ 4 ማንኪያ እጠቀማለሁ፣ ይበቃኛል ለራሴ ስለሆነ ማለት ነው። በቂ ነው 4 ማንኪያ፣ 3፣ 4። ይሄ ማለት እንደ ፀጉራችሁ ብዛት ነው የምትጠቀሙት ማለት ነው። ይሄ 2 ማንኪያ ነው። ሁሉንም እጨምረዋለሁ፣ አልፈልገው፣ ይበቃኛል ማለት ነው። እዚህ ላይ ትልቅ ብርጭቆ ካላችሁ 4 ብርጭቆ ውሃ ጨምሩበት። ኦኬ፣ እንትኑ የተልባ ጄሉ መወፈር የለበትም፣ ችግር የለውም። ቀጭን እንዲሆን ስለፈለግኩት ነው። ምክንያቱም ፀጉሬን ሞይስቸራይዝ ማድረግ ስለፈለግኩኝ ነው ማለት ነው። ምንም ችግር የለውም፣ መወፈር የለበትም ግዴታ። ኦኬ፣ 4 ተጠቅሜያለሁ በዚህ ማለት ነው። ይሄንን ለብ ባለ እሳት እሳት አስመታዋለሁ ማለት ነው። ከኔ ጋር ሆኖ እንግዲህ ውድ ቤተሰቦቼ ጥጄዋለሁ ማለት ነው። ያው ይታያችኋል፣ ዝቅ ላለው ካሜራውን። ኦኬ፣ ጥጄዋለሁ። ይሄንን ለ20 ደቂቃ አንተከትከዋለሁ ማለት ነው። እሳት እንዲመታው ለ20 ደቂቃ ነው የማቆየው። ከዛ በላይ ከዛ በታችን መቆየት አይቻልም፣ ምክንያቱም
ቅርንፉዱ የራሱን ውሃ እንዲተፋ ስለምፈልግ ነው። ተልባውም የራሱን ጄል እንዲተፋ ፈልጋለሁ ማለት ነው። ስለዚህ በዚህ መልኩ እሳቱን ቀነስ አድርገን እሳት እናስመታለን ማለት ነው። ኦኬ። ስለዚህ ተልባም ቅርንፉድም ሞልቷል። በየቤታችን ስለሚገኝ ኬት እናመጣለን ብላችሁ መጨነቅ የለባችሁ። ሴቶች ጸጉራችሁን በጣም መንከባከብ አለባችሁ ከምንም በላይ። የሚገርማችሁ ነገር ተልባና ቅርንፉድን በሳምንት አንዴ ካገኛችሁ፣ በሳምንት ሁለቴ ብትጠቀሙ ጸጉራችሁ በጣም በጣም ያድጋል፣ ሉጫ ይሆናል፣ ይበጠራል፣ ይፍታታል። እንደፈለጋችሁ ታዙታላችሁ። ወደኋላ ብታስሩት፣ ሹሩባ ብትሰሩት፣ እንደፈለጋችሁ ማለት ነው። የአበሻ ጸጉር አስቸጋሪ ስለሆነ እነዚህ ሁለቱን ውህዶች አንድ ላይ ሚክስ አድርጋችሁ ጸጉራችሁን ተጠቀሙ። ካላገኛችሁ በሳምንት አንድ ጊዜ እንደምንም ለመጠቀም ሞክሮ ለውጡን እራሳችሁ ታያላችሁ። በጣም በጸጉራችሁ ላይ በቃ እያልጠበቃችሁት ለውጥ ታገኛላችሁ። እየፋፋ ይመጣል ጸጉር፣ እንዲፋፋ እንዲበዛ፣ በቃ ሳይሰባበር ሳይበጣጠስ ጠንካራ፣ ከስር ጀምሮ ጠንካራ ሆኖ እንዲያድግ ይረዳችኋል ማለት ነው። ስለዚህ ይሄን ውህድ ተጠቀሙ፣ በጣም ይጠቅማችኋል። ውድ ቤተሰቦቼ እንግዲህ እየፈልቷ ትክትክ እያለ ነው፣ ይታያችኋል። ቅርንፉዱ ራሱ የራሱን ውሃ ከለሩ ለቋል፣ እንዳለ ብራውን ከለር ሆኗል። ለሀያ ደቂቃ አንተክትኬዋለሁ ማለት ነው። አሁን ጋዙን አጠፋውና ቢያንስ ከአስራ አምስት ደቂቃ በኋላ ሲቀዘቅዝ ተመልሼ እመጣለሁ ማለት ነው። ይኸው ይሄን ይመስላል። በጣም አሪፍ ነው የሆነው። ሽታው ራሱ ቅርንፉድ ቅርንፉድ ነው የሚለው። ስለዚህ ተጠቀሙ። እኔ ዛሬ ያው ፀጉሬ አልበጠር ስላለኝ ግራ ስለገባኝ ለምን ፀጉሬ ሞስተራይዝ አላደርግም ብዬ ነው ዛሬ ማለት ነው ይሄን ልሰራ የቻልኩት። ምክንያት ፀጉሬን እንደዚህ አፍታታለሁ እኔ አልፎ አልፎ እንደዚህ በተልባና በቅርንፉድ። አዲስ አይደለም ለእኔ፣ ሁሌ እጠቀመዋለሁ። ፀጉሬ በቃ አዲስ እንደተወለደ ያህል ነው የሚሆነው ስጠቀመው ማለት ነው። በቃ ይለሰልሳል፣ ይፋፋል፣ ይበዛል፣ ይረዝማል። በቃ እንደፈለግኩኝ አረገዋለሁ፣ ይታዘዝልኛል ማለት ነው። አያመኝም፣ አያስቸግረኝም ሳበጥረው ማለት ነው። ስለዚህ እናንተም በእንደዚህ አይነት መልኩ ሰርታችሁ ፀጉራችሁን በቃ ያማረ ውብ፣ በቃ ሻይኒ የሆነ ከለራማ የሆነ የአበሻ ፀጉር በተለምዶ አመዳም ነው፣ ከለር የለውም የኛ ፀጉር። ይሄ ግን ከለር እንዲኖረው ይረዳናል። ሻይኒ በቃ እንዲያንጸባርቅ፣ እንዲያበራ፣ የራሱን ውበት የራሱን ከለር በቃ አንጸባርቆ ያሳየናል ማለት ነው፣ ይሄንን ስንጠቀም። ኦኬ፣ አሁን ጋዙን አጥፍቼዋለሁ። ከአስራ አምስት ደቂቃ በኋላ ተመልሼ እመጣለሁ ሲቀዘቀዝ ማለት ነው። መታጠብ አያስፈልግም፣ አትታጠቡት። እኔ እጠቀመዋለሁ፣ አልታጠበውም። ኦኬ፣ እላው ላይ ነው የምተወው ፀጉሬ ላይ። ነገ እታጠበዋለሁ ማለት ነው፣ ችግር የለውም። እንደውም ቢያድርበትም በጣም እያማረ ነው የሚመጣው። ምንም አይነት ፀጉር አያደርቅም፣ አይበጣጠስም፣ አይረግፍም ፀጉራችሁ። ኦኬ፣ አሳድሩ እላው ላይ። እኔ አሁን አልታጠበውም፣ መታጠብ አያስፈልግም። በቃ ይሄ ራሱ ፀጉሩ እንዲለሰልስ ስለሆነ የምንፈልገው መታጠብም አያስፈልግም፣ ተጠቅማችሁ ብቻ መተው ነው ማለት ነው። ኦኬ፣ ተመልሼ እመጣለሁ ከ15 ደቂቃ በኋላ ሲቀዘቅዝ። ውድ ቤተሰቦቼ ተመልሼ መጥቻለሁ ማለት ነው። ገለብጠዋለሁ፣ እዚህ ላይ ቀዝቅዟል። እንደዚህ አይነት መልኩ እናጣለዋለን። ከፈለጋችሁ በጨርቅ በእንትን በታይት መጠቀም ትችላላችሁ። እንደዚህ እያደረጋችሁ ማጥለል ይቻላል።
ልቀይር፣ በታይት ልጠቀም፣ በጨርቅ ይሻላል ቶሎን ለማጥለብ። ኦኬ፣ ታይት እጠቀማለሁ፣ በታይት ልጨምረው ነው። እንደዚህ አይነት መልኩ አዘጋጁና በታይት ጨመቁት። ከለሩን አያችሁት? ከለሩ ብራውን ሆኗል፣ ቅርንፉዱ ማለት ነው። ጠረኑ ራሱ በጣም ነው ደስ የሚለው። በእንደዚህ አይነት መልኩ ጭምቅ አድርጉት። ላሳያችሁ፣ ተጨመቀው በዚህ አይነት መልኩ ሆኗል ማለት ነው። እንዳለ ወጥቷል። ስለዚህ አሁን ወደ መቀባት። ውድ ቤተሰቦቼ አያችሁ፣ በጣም አሪፍ ነው የሆነልን። በጣም ዋው ዋው! ይሄ አሁን ለፀጉሬ በቃ አስቡት፣ በጣም ቆንጆ ነው። አንደኛ ነገር ፀጉሬ ያድጋል፣ ይለሰልሳል፣ ይረዝማል፣ አይሰባበርም፣ አይበጣጠስም። በጣም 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 ቆንጆ ነው። ወደ መቀባቱ እንሄዳለን። እንግዲህ ከኔ ጋር ሆኖ እንደዚህ እየቆነጠርኩኝ ይቀባዋል ማለት ነው ፀጉሬ። በጣም ቆንጆ ነው። ፀጉራችሁ ይለሰልሳል። ኦኬ፣ መስነፍ የለባችሁ። አያችሁት? ገና ስቀባው እዩት፣ ፍትትትት ያደርገዋል፣ ይፍታታል ፀጉር። ኦኬ፣ ስለዚህ በእንደዚህ አይነት መልኩ ሁላችሁም ፀጉራችሁ ተቀቡ ማለት ነው። መስነፍ አያስፈልግም። ስለሚዝለከለክ ከውስጥ ጀምራችሁ ቀቡት። ኦኬ፣ ከውስጥ እስከ ጫፍ ማለት ነው የምትቀቡት። በጣም ለፀጉር ቆንጆ ነው ከምነግራችሁ በላይ ማለት ነው። እዩት እዩት፣ እንዴት እንደሚፍታታ ቀድም አልበጠረ ያለኝ ፀጉር አያችሁ፣ እየተፍታታ እየተፍታታ ይመጣል ማለት ነው። በዚህ ላይ ፍሪዝ ይሆንላችኋል። አሪፍ ነው። ኦኬ፣ ከኔ ጋር ሆኖ ውድ ቤተሰቦቼ ተቀብቼዋለሁ፣ አደርሼዋለሁ። በጣም ሁላችሁም በእንደዚህ አይነት መልኩ ተቀቡት።
በጣም ለፀጉር ቆንጆ ነው። እዩት። አያችሁ፣ በእንደዚህ አይነት መልኩ ጸጉራችሁን አዳርሱት። እኔ አሁን በጣም ቀብቼዋለሁ። ፍሪዝ ይሆናል። በጣም ቆንጆ ነው፣ ይለሰልስላችኋል። ዳርሽዋለሁ። በጣም ነው የቀባሁት። በእንደዚህ አይነት መልኩ ጸጉራችሁን በቃ ልስልስ ታደርጋላችሁ ማለት ነው። በሳምንት አንዴ፣ በሳምንት ሁለቴ እንዳገኛችሁ ምንም ችግር የለውም። ጸጉራችሁ በጣም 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 ነው የሚያድገው፣ ይፍታታል። አሁን ቅድም እንዴት እንደነበረ አያችሁ። አሁን ይፍታታል፣ በቃ ያፍታታዋል። እንዲያድግ፣ እንዲረዝም፣ እንዲለሰልስ ለብዙ ነገር ነው የሚጠቅምን ማለት ነው። እነዚህ ሁለት ነገሮች ብቻ አንድ ላይ ሚክስ በማድረግ ማለት ነው። እንግዲህ ጨርሼዋለሁ። አሁን አልታጠበውም፣ እንደዚሁ ነው የምተወው። እኔ መታጠብ አያስፈልግም። እንደዚህ እላዩ ላይ እንዲደርቅ አደርገዋለሁ፣ ፀጉሬ ላይ ማለት ነው። ምክንያቱም መታጠብ አያስፈልግም፣ አሳድረዋለሁ። አሁን እንደዚህ ነጭ ነጭ መስሎ የሚታያችሁ እንትኑ አይደለም፣ እንዳለ ቀባዋለሁ። ፀጉራችሁ እንዲያንጸባርቅ በቃ ውብ የሆነ ከለራማ ፀጉር እንዲኖራችሁ ነው የሚረዳችሁ። መስነፍ የለባችሁም። ኦኬ። በእንደዚህ አይነት መልኩ ፀጉራችሁን ተቀብታችሁ አያችሁት፣ ልስልስ ብሏል። በቃ ሉጫ ነው የሚያደርገው ፀጉራችሁን። በተለይ የአበሻ ፀጉር በጣም እንደሚያስቸግር ስለማቅ እኔ ከእናንተ መሀል አንዷ ስለሆንኩኝ በእንደዚህ አይነት መልኩ ፀጉሬን አለሰልሰዋለሁ። የማይበጠር ፀጉር፣ ከርዳዳ ፀጉር የሚያስቸግራችሁ ስትፈቱት ጫፉ እንደዚህ ጭፍርግ ብሎ የማይበጠር እመኑኝ፣ ይሄንን ተጠቀሙ። ያፍታታዋል። በጣም አሪፍ ነው። እንዲለሰልስ እንዲያድግ ከፎርፎር ነፃ የሆነ ፀጉር እንዲኖራችሁ ይረዳችኋል። ለዛሬ እዚህ ላይ አበቃለሁ። እርግጠኛ ነኝ ይህን ቪዲዮ እንደምትወዱት አልጠራጠርም። በአዲስ ቪዲዮ ተመልሼ እስከምመጣ ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ሌሎቻችሁ ሼር፣ ላይክ፣ ኮመንታችሁ አይለየኝ እያልኩኝ እንግዲህ እለያችኋለሁ ማለት ነው ባይ